ጤናስጥልኝ ተመልካቾቻችን፣ በኢቢኤስ ቲቪ ተዘጋጅቶ የሚቀርብላችሁ ካሳ ሾ አሁን ጀምሯል። እንግዲህ የዛሬው እንግዳዬ በጉጉት በናፍቆት ሲጠበቅ የነበረው ቴዲ አፍሮ ወይም ቴድሮስ ካሳሁን ነው። በመጀመሪያ እንኳን ደህና መጣህ ነው የምለው ሌላ ጊዜ። አሁን ግን እኛ እንኳን ደህና መጣህ ማለት ያለብህ አንተ ነህ መሰለኝ፣ ቤት የተገኘ ነው። እንኳን ደህና መጣችሁ። አመሰግናለሁ ቴዲ። ከብዙ ጊዜ በኋላ ከብዙ አመታት በኋላ ነው በቴሌቪዥን መስኮት ብቅ ያልከው ኢቢኤስ ላይ በመሆኑም ካሳሾ ላይ በመሆኑም በጣም ደስታ እንደተሰማን እንግዲህ በዚህ አጋጣሚ ልገልጽልህ እወዳለሁ። እኔም በጣም ደስ ብሎኛል። እግዚአብሔር ይስጥልኝ። አመሰግናለሁ ቴዲ። እስቲ ከአቦጊዳ እስከ ጥቁር ሰው ጉዞ በሙዚቃ ረገድ ምን ተመሬበታለሁ ትላለህ? ምን አይነት ጉዞ ነበረ? እንግዲህ ህይወት በባህሪው የሚጓዝ ነገር ነው። ጉዞ ነው፣ ሂደት ነው። አቦጊዳ ማለት በራሱ የመጀመሪያ ማለት ነው አይደለም? የመጀመሪያ የትምህርት ደረጃ ነው። ማንም ሰው ህይወት ሲጀምር ሀሁ ወይም አቦጊዳ ብሎ ትምህርት ቤት ባይሄድም ኑሮን ወይም ህይወትን አቦጊዳ ወይም ሀሁ ብሎ ይጀምራል። ልክ እንደዛ ሁሉ እንግዲህ እኔም የመጀመሪያ ስራዬ አቦጊዳ ሆኖ ከዛ ስራ ጋር በመውጣት ወደሚቀጥሉ ተከታታይ ጉዞዎች በመሄድ አሁን እስካለው ሁኔታ ለመምጣት በብዙ ሂደቶች ውስጥ አልፍ ያለው። አቦጊዳ የመጀመሪያ እንደመሆኑ ማንም ሰው ልጅነቱን የሚያይበትን ነገር ይወዳል። ምክንያቱም የማንም ሰው ልጅነት ያለው የኋላው ከሌለ የለም የፊቱ ስለሆነ የተለየ ስሜት ነው ያለኝ እና በጥሩ ትዝታ ነው ማየው፣ ደስ እያለኝ ነው ማስበው። እንደዚህ ነው የምገልጸው። የአልበሞችህን ደረጃ ወይም ማበላለጥ ታበላለጣለህ? ሁሉም በየጊዜው የተለያየ አስተሳሰብ ውስጥ ስታልፍ የተለያየ ሂደት ውስጥ እንደምትሄደው ሁሉ በአቦጊዳ ማለፍ ሌላ ነው፣ በያስ ስሪያል ማለፍ ሌላ ነው፣ ወደ ጥቁር ሰው መምጣት ሌላ ነው እና በማበላለጥ ማየቱ አስቤውም አላቅም። ሁሉንም እንደ ሂደት መውሰዱ ለእኔ ይመቸኛል። ሂደት ነው፣ ሁሉም ጉዞ ነው እና ሁሉንም ጉዞ ደግሞ ከጥሩ ነገሩ ጥሩ ነገር መውሰድ፣ ደካማ ከነበርክበት ነገር ደካማነትን ወስደህ የበረታህበትን ነገር ደግሞ ጨምረህ እንድትቀጥል ሁሉም ራስን የምታይበት መስታወት ነው። ስለዚህ እንደዛ ነው ማየው። አንዱ እንዲሞላ አንዱ ጎሎ መገኘት አለበት። አንዱ እንዳይጎድል ደግሞ አንዱ ሙሉ ሆኖ ይመጣል ወይም ነበረ። እንደዛ ነው ማየው። በቅርቡ እንግዲህ ጥቁር ሰው ነው አዲሱ አልበም። በመጀመሪያ እስቲ ጥቁር ሰው ተብሎ እንዲሰየም ወይ በጥቁር ሰው ዘፈን ተብሎ እንዲሰየም ለምንድን ነበር የፈለግከው? እንግዲህ እንደሚታወቀው ኢትዮጵያውያን ከጠላት ወይም ከጣሊያን ወረራ ነጻ ለማውጣት ራሳቸውን ያደረጉት ትግል እንደሚታወቀው ሁሉ መላውን የአፍሪካ ጥቁሮች ካሉበት የባርነት ቀንበር በነጻ እንዲወጡ ምክንያት የሆናቸው ሰበብ ነው። አልፎ ተርፎም በመላው ዓለም በጭቆና የነበሩ በቀለም ልዩነት የተጨቆኑ ወይም በተገዥነት የተመደቡ ሰዎችን ራሳቸውን የመሆንና ከዛ ነገር ነጻ ለመውጣት አቅም የሆናቸው ድል ነበር የአድዋ ድል። እንደሚታወቀው ሀርለም የነበሩ የተለያዩ ጥቁሮች፣ ኒውዮርክ የነበሩት የተለያየ ቦታ የነበሩት ሰዎች ለነጻነት ያነሳሳ አንዳንዴ ጥቁር ሆነን መገዛትን ስለማናውቅ የመገዛትን ነገር አባቶቻችን አቁመውት ስለነበረ መገዛት ያለውን ጉዳት አልፎ ተርፎ ሰው አይደላችሁም እስከሚባሉ ድረስ ሞራላቸው በጣም የተደቃነቀበት ጊዜ ስለነበረ ጥቁርም ለካ ንጉሥ አለው፣ ጥቁርም ለካ ለመሸነፍ ብቻ የተፈጠረ ሳይሆን አሸናፊነትም ታጥቆ የተፈጠረ ነው። ሰው መንፈሱ እንጂ ቀለሙ ወይም የሰውነቱ ቅርጽ ማንነቱን እንደማይወስን በብዛት የተገነዘቡበት ብዙዎች ከነበሩበት ጨለማ ራሳቸውን ነፃ እንዲያወጡ
ምክንያት የሆነ ድል ስለሆነ ይህንን ድል ኢትዮጵያዊ አርጎ ብቻ መገደብ በራሱ ተገቢ ሆኖ ስለማይታየኝ አጼ ምኒልክ የኢትዮጵያን ሕዝብ አስተባብረው ያደረጉት ድል ወይም ኢትዮጵያኖች ያሳዩት የአርበኝነት ተጋድሎ እና ጀግንነት ለመላው አልገዛም አልጨቆንም ለሚሉ ወገኖች በቀለም እንግዲህ ብዙ ጊዜ መገዛት ሲባል ከቀለም ጋር የተያያዘ አይደለም። እርስ በርስ ነጮችም ተገዛዝተው ብዙ አልፈዋል እና የነጻነትን ትልቅ ምሳሌ የሰጠ በተለይ ደግሞ ለመላው አፍሪካ ሀገሮች ባንዲራቸውን ከኛ ባንዲራ ጋር አመሳስለው እስከሚሰሩ ድረስ አልፎ ተርፎ ነጻ ለመውጣት የምንችል ጠንካሮች ለካ የሚል አሳሰብ እንዲያድርባቸው ትልቅ መነሳሳት የፈጠረ ስለነበረ ኢትዮጵያዊ ድል ብቻ አርጎ መገደቡ የነዛን ሁሉ ሰዎች ሀቅና እውነት መገደብ ነው። ስለዚህ የአጼ ምኒልክ ድል ወይም የኢትዮጵያውያን ጠላትን የማሸነፍ ድል ለመላው ዓለም ላይ ላሉ የተጨቋኝ ሰዎች ነጻነትን ያወጀ አቅማቸውን ያስተዋወቀ በተለይ ደግሞ በጥቁርነታቸው የተረገጡ ሰዎችን ጥቁርነት ተገዥነት አይደለም አልፎ ተርፎም ራስን ማወቅ አቅሙን ሲያገኝ እንደውም ጥቁር ከተገዥነት በላይ የሆነ ራሱን የቻለ ገዢ መንፈስ እንደሆነ ያወቁበት ትልቅ የታሪክ አጋጣሚ ነው። በዚህ ምክንያት ነው ጥቁር ሰው ብዬ ለመሰየም የተነሳሁት። ለዛ ብዬ ነው። በቅርቡ ሂልተን ተመርቆ ነበር አዲሱ የጥቁር ሰው ክሊፕ። ክሊፑ ሲሰራ እንዴት ነበር? ሂደቱ እንዴት ነበር? ምን ያህል አልፊ ነበረ? ጥቁር ሰው የሚለው ክሊፕ እንግዲህ በነገራችን ላይ እኔ ዘፈኑን በመጽፈው ጊዜ የጻፍኩትኝ በድምጽ ከሚሰማ ዘፈን በተለየ ከስዕል ጋር የሚታይ የሆነ ብዙ ጊዜ አይተህ እንደሆነ የፊልም ሙዚቃዎች በራሳቸው ኦርኬስትራ ክላሲካል ሙዚቃ ጋር ተገናኝቶ ከእያንዳንዱ ስዕል ጋር እያንዳንዱ ድምጽ ተገናኝቶ የሚፈጥረው ትልቅ የሆነ ትርጉም አለ። በፊልም ሙያ ውስጥ አንድ ፊልም 60% ከስዕሉ ባላነሰ ወይም በበለጠ የሚገልጸው ከኋላው ያለ ድምጽ ነው። ለምሳሌ የሚያስፈራ ትዕይንት በመታይ ጊዜ የሚያስፈራ ድምጽ አብረህ ካልሰማህ ስዕሉ ሳያስፈራህ ይቀጥላል። ልክ እንደዛ ሁሉ ይህንን ሙዚቃ በመጽፍ ጊዜ እኔ እንደጻፍኩት በእንግሊዘኛው እንደሚሉት ሳውንድ ትራክ የሚባለው የዛ አይነት ጸባይ ኖሮት እንዲሰራ የክላሲካል ሙዚቃ ጸባይ እንዲኖረው ነበር ያደረኩት። በዚህም ምክንያት ለብቻ የሚሰማ አልነበረም። በጊዜው ስላልደረሰልኝ እንጂ ከአልበሙ ጋር አንድ ላይ ሆኖ እንዲወጣ የፈለግኩት የስዕሉም ተደግፎ ነው። ምናልባት ታስታውስ እንደሆነ አልሆንልሃለኝ የሚለው ሙዚቃ ብቻውን ግጥምና ዜማ ሆኖ በጆሮ የሚሰማ ብቻ ነገር ቢሆን የነበረውን ታሪክ ሳይገልጽ እና ሳያሟላ ያልፍ ነበር። ያ በጊዜው ስዕሉና ድምፁ ተሟልቶ ስለቀረበ ሀሳቡን ገልጿል። እንዳጋጣሚ ሆኖ ጥቁር ሰው ደግሞ ስዕሉ ዘግይቶ ድምፁ ብቻ ነው የነበረው እና ሙሉ አልነበረም ለኔ። ያ ደግሞ የሆነበት የራሱ ምክንያት አለው ብዬ ነው የማስበው። እና በዚህ አጋጣሚ ስዕሉና ድምፁ ወይም ዘፈኑ ተሟልቶ ሲቀርብ ለማለት የፈለግኩትን ነገር ለመግለጽ ያለው አቅም ተሻሽሎ መጥቷል። ይህንን ስራ ለመስራት ሙዚቃውን በመጽፍ ጊዜ አበጋዝ እንዲህ አይነት ስራ እኔ ያሰብኩት የሙዚቃ ጸባይ ብቻ ሳይሆን የፊልም ጸባይ ያለው ሳውንድ ትራክ የሚመስል ዘፈን ነው ያሰብኩት። እንደውም ይህን ይመስላል ብዬ ምሳሌዎች ሁሉ አሰምቼዋለሁ። ያን ምሳሌዎች ከማስበው በላይ እንዳቀረበልኝ ሁሉ ይህንንም ስዕል የተገናኘኋቸው የፊልም ባለሙያዎች ከማስበው በላይ ከሚገባሽ በታች እንደሚባለው በጥሩ ሁኔታ ገልጸውታል እና እነሱንም ታምራት እና ተስፋ የሚባሉ ጎበዝ ልጆች ናቸው። ሌሎችም አብረው የሚሰሩ ልጆች እንዲሁም ሙዚቃውን የጻፈውን አበጋዝን በዚህ አጋጣሚ የማስበውን ነገር ወደምፈልገው ነገር ስላመጡልኝ ከልብ ለማመስገን ወዳለሁ። ይህን ይመስላል። ክሊፑ ላይ ግን አንተ ብዙ አልታየህም፣ ለምንድን ነው? ክሊፑ እንግዲህ ዘፈኑ ሀሳቡ የሚያጠነጥነው በኢትዮጵያውያን በአድዋ ላይ ያደረጉትን ትልቅ ተጋድሎ የሚያስታውስ ዘፈን ነው። በዛ ላይ እነ ባልቻ እና አጼ ምኒልክ አስተባብሮ ያዘመቷቸው ትልልቅ የጦር መኮንኖች እና ኢትዮጵያውያን አርበኞች ጀግኖች የፈጸሙትን ጀብድ የሚፈጽም ነው። ይሄ ታሪክ ሆኖ ነበር፣ ይሄ ታሪክ ይህን ይመስላል የሚል አንድ
የሙዚቃ ባለሙያ መጋረጃውን ከፍቶ ብቻ ነው መሄድ ያለበት እኔ እንደሚሰማኝ። ከዛ በኋላ ይሄን ይመስል ነበርና እንየው ብሎ በዛ መሀል ብቅ ቢል ወይ ባልቻ አይደለም ወይ ድንግዲ አይደለም ታሪኩን ይረብሻል። ስለዚህ ወደ ታሪኩ ጋብዞ መጋረጃውን ገልጦ ከዛ ታሪክ ተሰብስቦ መቀመጥ አለበት። እኔም እዛ ላይ የሞከርኩት ነገር ወደ ታሪኩ መጋበዝ ነው የኔ ተግባር። ታሪኩ ሲከናወን ግን በጊዜውም ስላልነበርኩ በዛ ጊዜ መኖር የለብኝም ብዬ ነው የራሴን ነገር መጠን እንዲኖረው የሞከርኩት። ቅድም እንደተናገርኩት ሂልተን ነበር የተመረቀው። እነ ታምራትንም አናግረናቸው ነበር። የተለያዩ የተሳተፉ ሰዎች አናግረናቸው ነበር። እሱን ባጭሩ ዳሰነዋል። እሱን ፕሮግራም ተመልክተን ተመልሰን ተከታትለን ለጥቁር ሰው ክሊፕ መረቃት የተዘጋጀው የመጥሪያ ወረቀትም እንዲህ ይል ነበር። ይድረስ ለወዳጄ እንደምን ሰንብታል? እኛ ባለንበት በእግዚአብሔር ቸርነት ደህና ነን። መቼም ወቅት ፈቅዶ ለብዙ ትውልዶች ያህል ተራርቀን ብንኖርም የአገሬ ታሪክ የጀግኖች ታሪክ መቼም አይዘነጋም ብዬም አልነበር። እናም ይኸውልህ በእናንተው ዘመን ደግሞ ብላቴናው ቴድሮስ ካሳሁን ጥቁር ሰው ብሎ ታሪካችንን ብርግ አደረገዋ። እንግዲህ ምን ትላለህ? ከሆነልህማ ከቤተ መንግሥታችን ዝቅ ብሎ ከሚገኘው ሂልተን ሆቴል ቤት ብቅ በልና ጠበል ጻሪ ቅመስ። ስናወጋ እናመሻለን። አደራ እንዳትቀር። ያልመጣህ እንደሆነ ግን ማርያምን እቀየማል። ዳግማዊ አጤ ምኒልክ። ብዙዎች በውጭ ሀገር ከተሰሩ የጦርነት ፊልሞች ጋር ክሊፑን አመሳስለውታል። መቼቱን እዚሁ ኢትዮጵያ አድዋ ላይ ያደረገውን የጥቁር ህዝቦችን ድል የሚተርከውንና በወቅቱ ያልነበረውን ግን ደግሞ ታሪኩ ዛሬም ድረስ ልብ ውስጥ ባለው ታሪክ ነጋሪ ድምጻዊ ቴዲ አፍሮ ወይም ቴድሮስ ካሳሁን የተሰራው ጥቁር ሰው። ጥቁር ሰው ያኔ አድዋ ላይ ኑ እንክተት ብለው ሲጠሩ ወይ ብዬ ባልዘምት ዛሬ ያለሁት እኔን አልሆንም ነበር እኔ ነው የሚለው ታሪክ ነጋሪው ቴዲ አፍሮ። የኋላው ከሌለ የለም የፊቱ። የኋላውን ካላወደስን ትምህርት ካልወሰድንበት ወደፊት መራመድ አንችልምም ብሎ ያምናል። ይህ የጥቁር ሰው ክሊፕ ወደ ኋላ በርካታ ዓመታትን መልሶን በወቅቱ የነበረውን ጠላትን ለመጣል የተደረገን ተጋድሎ ኢትዮጵያውያን አንድ ሆነው የተነሱበትንና ወኔያቸውን እንዲያሳይ ተደርጎ ተሰርቷል።
ተፈሪ ያለሙን ታኩታላችሁ ግሩም ተዋናይ ግሩም ጋዜጠኛ እና ተፈሪ ዓለሙ የምኒልክን አድዋ አዋጅ ያነብልናል አዋጅ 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 ጆሮ ያለ ስማ የሰማ ላልሰማ አሰማ እግዚአብሔር በቸርነቱ እስካሁን ጠላት አጥፍቶ ሀገር አጥፍቶ አኖረኝ እኔም እስካሁን በእግዚአብሔር ቸርነት ገዛው እንግዲህ ብሞትም ሞት የሁሉ ነውና ስለ እኔ ሞት አላዝን ደግሞ እግዚአብሔር አሳፍሮኛ አቅም እንግዲህም ያሳፍረኛል ብያል ተረተረም አሁንም ሀገር የሚያጠፋ ሃይማኖት የሚለውጥ ጠላት እግዚአብሔር የወሰነልንን የባህር በር አልፎ መጥቷልና እኔም የሀገሬን ከብት ማለቅ የሰውን መድከም አይቼ እስካሁን ዝም ብለው ደግሞ እያለፈ እንደ ፍልፈል መሬት ይቆፍር ጀመር አሁን ግን በእግዚአብሔር ረዳትነት አገሬን አሳልፍ ያልሰጠው የአገሬ ሰው ካሁን ቀደም የበደልሁ አይመስለኝም አንተም እስካሁን አላስቀየምከኝ ጉልበት ያለህ በጉልበት እርዳኝ ጉልበት የሌለህ ለልጅህ ለምሽትህ ለሃይማኖትህ ስትል በሐዘን እርዳኝ ወስልተህ የቀረህ ግን ኋላ ትጣላኛለህ አልተውህም ማርያምን ለዚህ አማላጅልኝ ዘመቻዬ በጥቅምት ነውና የሸዋ ሰው እስከ ጥቅምት እኩሌታ ድረስ ወረይሉ ከተህ ላገኘህ ይህንን የኢትዮጵያዊ ኩራት ባለቅኔያችን ሎሬት ጸጋዬ ገብረ መድኅን አድዋ ብሎ የደረሰውን ግጥም ታዋቂው ተዋናይ አበበ ባልቻ አበበ ባልቻ አሁን አስናቀ ሆኖ ትንሽ እየተጠላ ነው ብቻ አቤ ኦቴሎም ነበረ ገብርየም ነበረ አሁን ደግሞ እስቲ አድዋን በቁንጽል ያነብልናል ያቀርብልናል የተወደደው ተዋናይ የህግም ባለሙያ አበበ ባልቻ አድዋ ሩቋ ያለት ምሰሶ አድማስ ጥጓ ሰማይ ጠገስ ጭጋግ ዳሷ አድዋ ባንቺ ብቻ ህልውና በትዝታሽ ብጽህና በመስዋዕት ክንድሽ ዜና አበው ታደሙ እንደገና ዋ አድዋ የዘር አጽመርስቷ የደም ትቢያ መቀነቷ በሞት ከባርነት ስርየት በደም ለነጻነት ስለት አበው የተሰውብሽለት አድዋ የኩሩ ትውልድ ቅርሷ የኢትዮጵያነት ምስክሯ አድዋ የኩሩ ደም ባንቺ ጽዋ ታድማ በመዘንበሏ በስምሽ በትንሣኤ ነፋስ ደምሽ በነጻነት ህዋስ ሲቀሰቀስ ትንሣኤዋ ተግ ሲል ሲንር ትቢያዋ ብር ትር ሲል ጥሪዋ ደውልም ሲል ጋሻዋ ሲያስተጋባ ከበሯ ሲያስገመግም ዳኛው መድፏ የአባ መቻ የአባ ጥጉ የአባ ነፍሶ የአባ ቃኘው የአባ በለው በለው ሲሎ በለው ዋ አድዋ ያንቺ ጽዋ ያንቺን አይጣል ማስቻል ያለው አባ መቻል በዳኛው ልብ በአባ መላው በገበየው በአባ ጎራው በአባ ነፍሶ በአባ ቃኘው በለው ብሎ በለው በለው
አድዋ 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 የትላንትናዋ ይኸው ባንቺ ህልውና በትዝታሽ ብጽህና በመስዋዕትሽ ክንዶች ዝና በነጻነት ቅርስሽ ዜና አበው ተነሱ እንደገና ዋ ያቻ ያለት ምሰሶ አድማስ ጥጓ ሰማይ ጠቀስ ጭጋግ ዳሷ አድዋ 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 ጸጋዬ ገብረ መድን 1964 አድዋ ከተማ። ታዲያ ይህ ክሊፕ ግንቦት 28 2004 በሂልተን ሆቴል ሲመረቅ ለያኔዎቹ ጀግኖች ክብር ለመስጠት በማሰብ ቴዲ አፍሮም የክብር እንግዶች በማድረግ አርበኞቹን ጋብዟል። ኢትዮጵያ ለዘላለም ትኑር። ፍቅር ያሸንፋል። ሊፑ በጣም አልካሚ ነበር። ኦልሞስት 3 ወር ፈሽቶብናል የ6 ደቂቃ ለመስራት። በጣም አልካሚ ነው ወጣ ወራዱ ኤዲቲንግ አይዲያው ኤቭሪቲንግ ብቻ አልካሚ ነው። ስለ ክሊፑ ለኛ ኤክስፐሪመንታል ነው። በጣም ጥሩ ታሪኮች አሉን። ቱልድን ያነጽም ይችላል identity build ሊያረግ የሚችል ታሪኮች አሉ። እና እንደዛ አይነት ስራዎች ለመስራት ጥቁር ሰው ኤክስፐሪመንታችን ነበርና I'm happy
በጣም ደስ ብሎኛል ተቆሰም በመስራት ወደ 480 ሻካቢ ነው የፈጀው አጠቃላይ በብር ደረጃ በአንኛነት ሳይታዩ ወይ ደሞ ለተመልካች ድብቅ የሆኑ እንትኖችን በዚ ክሊፕ አማካኝነት ለማሳየት የተሞከረበት ነገር አለ እና ሜሴጁም በመስል ጥራቱም በጣም ጥሩ ነውና ይሄን ደሞ ሳቢሳ ፊልም ፕሮዳክሽን ይሄን እየሰራው በጥሩ ኳሊቲ ነው እየሰራውና በጣም ጥሩ ሜሴጅ የሚያስተላልፍና ጥሩ ይዞታ ያለው ስራ እየተሰራው ብዬ ነው የምገልጸው። በጣም ትልቅ ትራብል ነበረው 75 ቀን በላይ ፈጅቷል ይሄን ክሊፕ ለማዘጋጀት ከ300 በላይ ክሮች ተሳትፈውበታል እና በጣም አድካሚና ሶፍስቲኬትድ የነበረ መንገድ ነው መጨረሻ ላይ ግን በመታየው መልኩ አልቆ ውበቱም በጣም በሚያስገርምና በሚያስደምም ሁኔታ ሰክሰስፉሊ ዛሬ ግራጁዌት አድርጓል። ለኔ ቴዲ እስከዛሬም ከሰራቸው ፕሮዳክሽኖች the biggest productions ብዬ ነው ማለት ሙዚቃዎቹ ግጥሞቹ ዜማዎቹ ስታይሎቹ አዳዲስ ለስፔሻሊ ለኛ ለዲጂዎች ውጪ ዘመኖች ላይ የምናቀው ብዙ የኳየር ሙዚቃ ድምጾችን አምጥቶ ስሜቱን ሙዚቃው ስከቶ አሰምቶናል። ለኔ ፐርፌክት አልበም ነው ጥቁር ሰው በጣም ነው ድርክስ አንድ ትልቅ ነገር ነው ህዝብ እንዲያስታውስ ለማድረግ የታሰበው። አሁንም በመከታተል ላይ ያላችሁት በኢቢኤስ ቲቪ ተዘጋጅቶ የሚቀርብላችሁ ካሳ ሾው ነው። የዛሬው እንግዳ ቅድም እንደተናገርኩት በጉጉስ ተጠብቁት የነበረው ቴዲ አፍሮ ወይም ቴድሮስ ካሳው ነው። ቴዲ እስቲ የማረሚያ ቤት ቆይታ ምን ይመስል ነበር? ማረሚያ ቤት በተፈጥሮ አንድ ሰው ሊዝናና ማይድበት ቦታ ነው በጀመረ። ስለዚህ ከብዙ ነገር በተወሰነ አጥር ውስጥ መቆየት ነው። ትልቁ ነጥብ ህይወት የራሱ ቅኝት አለው ብዬ ነው ማምነው ነኝ። ህይወት የራሱ ቅኝት አለው። በህይወት ውስጥ የሚገጥሙ ማንኛውም ነገሮች ሲገጥሙ ከተነጫነጭን ቅኝቱ ይጠብቃል የበለጠ። ነገር ግን ማለፍ የምትችለው ከዚህ አጥር ወደዚህ ነው ከተባለ አንድ ሰው ማሰብ ያለበት ከዚህ አጥር ወደዚህ እንዴት መኖር ይችላል ነው። ምክንያቱም ከዛ አጥር ማለፍ እንደማይችል ካወቀ ያለው አማራጭ ከዛ መስመር ወደዚህ መኖር የሚችልበት እንደሆነ ከዚህ ቀደም አንድ ወዳጄም እንዲሰራ አቃለሁኝና እዛ ውስጥ እንዴት አድርጌ መኖር አለብኝ ነው ትልቁ ነጥብ። ካለው ነገር ጋር መደራደር ያስፈልጋል። እዛ በነበርኩበት ጊዜ ማንም ሰው ተገድቦ መኖር ስለማይወድ ከተገደበብህ ነገር በላይ የተለቀቀው ነፍስህ ምናልባት ውጪ ውሎ ሊገባ ይችላል የትም ሄዶ ሊመጣ ይችላል። በተመስጦም የፈለክበት ሰፈር ድረስ መምጣት ትችላለህ። ልክ ሰው በመኝታው ጊዜ በህልሙ የትም ቦታ ሄዶ እንደሚመጣው ማለት ነው። ወይም ደግሞ በመጽሐፍት ሌላም ቦታ ሄደ ትመጣለህ ወይ በመጽሐፍ በዚህ ያድርገ እዛ ካሉት ሰዎች ጋር እንዴት ተስማምተ ያን ቦታ በትክክል አስደሳች በጣም አስደሳች ባይሆን ጥሩ ሆኖ አንተንም ማስተማሪ ሆኖ እንዲያልፍ እንዴት ተቀበልበታለህ የሚለው ነጥብ ነው ትልቁ ነጥብ። በዛ መሰረት በተቻለ መጠን ራሴን በጣም ያዘነ የተከዘ ሰው እንዳይሆን ምክንያቱም በገጠሙ ነገሮች ማዘንና መተከዝ ሁልጊዜ የተሰባበረ መንፈስ ይዞ መውጣትና የተሸነፈ መንፈስ ይዞ መምጣት ያስከትላል። በህይወት ውስጥ እንዲህ አይነት ነገሮች ሲያልፉ ደግሞ ሁሉ ነገር ለበጎ ይሆናል ብለህ ካሰብክ ለበጎ እንዲሆን የተፈጠረና የተዘጋጀ የተፈጠረ ስርዓት ነው። በዚህ መሰረት እንዲከፋኝ እድል አልሰጥም። ካለው ነገር ጋር ቤትኛው ነው ቀጥሎ መደሰተው ቀጥሎ መዝናናው ቤቱ ነው ቀጥሎ ይሄን ጊዜ ማሳልፎ ከየትኛው ጋር ነው እንዴት እዚህ ሁኔታ ላይ መጣው ብሎ መማረር የባሰ ነገሩን ከባድ ከማረሚያ ቤትም ከእስር ቤትም ያለፈ ከባድ ቦታ ያደርገዋል። እንደዛ ያደረኩ ነው የቆየሁት። እዛ ለመግባት ከጉዳዩ ጋር ተያያዥ የነበረው ምክንያት ሰበብ ሊሆን ይችላል እንጂ ማንም ሰው ህይወቱ ለዛ ነገር አሳልፎ እንዲሰጥ ካልተፈቀደ በስተቀር እዛ ቦታ ላይ ሊመጣ አይችልም። የማንም ሰው የህይወት ስልጣን ደግሞ በፈጠረው በፈጣሪው ስልጣን ስር ያለ ነገር ነው። ለዚህ ነገር አሳልፈን እንድትሰጥ የሆነበት ምክንያት ደግሞ የራሱ ምክንያት አለው።
እዚህ ጋር እንዴት አርጌ ቆያለው ብዬ በዛ ሁኔታ ነው ያን ሁኔታ እንድጠቅመኝ አርጌ የተወጣሁት ለብቻዬም ሳይሆን ያው መግዛር ረዳትነት እንደዚህ ነው ማየው። ከዚህ በተለየ ለምን ታሰርኩ በዚህ ገባ የሚለው ነገር ምክንያት ነው እንጂ እዛ መቆየት ከሌለብህ እዛም ስቆይበት ምንም ምክንያት የለም። ለዛ ነው ማየው ለኔ ለራሴ። እስቲ አሁን ደግሞ እዚህ ከስር ቤት ወጣን በልና ቴዲ ለወደፊት እንግዲህ ሁሉም ነገር ሲያልፍ የሚመጪ ትውልድ በታሪክ ምን ተብሎ እንድትወሳ ነው አንተ የምትሻው? ምን ተብለ እንድትታወስ? የሰውሽ ስሜት ይለያያል። የኔ ስሜት ግን በምን ሁኔታ እንድታወስ ብዬ አልንቀሳቀስም። እንደውም ህይወቴ የተሞላው በማስታወስ ውስጥ ነው የተያዘው። ስለ አድዋ ማስታወስ፣ ስለ ቀደሙ ታሪካችን በማስታወስ የተጠመደ ህይወት አለኝ። በዚህ ህይወት ለመታወስ ብዬ የተነከርኩበትና የተጋውበት ጊዜ የለም። ስለዚህ መታወስ ካለብህም መታወስ አለበትም ይሉ ሌሎች ሰዎች ናቸው እንጂ ለመታወስ ብለህ የምታረገው ቅስቀሳ እውነተኛና ትክክለኛ አይደለም። ስለዚህ እስካሁን እኔ ማውቀው በማስታወስ የተጠመደ ህይወት አለኝ። እንደዛ ነው ማየው። እስቲ ኢትዮጵያን ወይ ኢትዮጵያዊነትን በአንድ ቃል እስቲ ግለጽልኝ። በአንድ ቃል ለኔ ኢትዮጵያ ወይም ኢትዮጵያዊነት ማለት ገዢ ፍቅር ማለት ነው። ኢትዮጵያዊነት ወደ ትክክለኛ አቅሙ የሚመለሰው ወደ ትክክለኛ ኃይሉ የሚገናኘው ሙሉ ፍቅር ሲሆን፣ ሙሉ ፍቅር ለመሆን ደግሞ ሙሉ ፍቅር ውሸት አይደለም። ፍቅር ላለመሆን የሚያስችሉ በቂ የሆኑ የማንደሰትባቸውና ጥሩ እንዳናስ የሚያደርጉን በቂ ምክንያቶች በዚህ ዓለም ላይ ብዙ ናቸው። ነገር ግን እኛ ሙሉ መሆን ከፈለግን ከቀደመው ነገር ጥሩን ነገር ወስደን ጥሩ ያልሆነውን ነገር እንዳይደገም አድርገን ካሰብን የማንዋደድበት፣ የማንከባበርበት፣ የማንተባበርበት ምንም ምክንያት የለም። የዛን ጊዜ ሙሉ ኢትዮጵያ የሚለውን አቅም እናገኛለን። ያ ሙሉ ኢትዮጵያዊነት ደግሞ ገዢ ፍቅር ነው። ያ ገዢ ፍቅር ተገዢ ስላልሆነ ነበር አባቶቻችን ባድዋም በማይጨውም የተለያየ ጀብድ ፈጽመው ከተገዥነት የተጠበቁት። ይሄ የመንፈስ ጉዞ ነው ለኔ እንደማስበው። ገዢ ፍቅር ነው ስንሟላ እንደዛ ነው ምን ሆነው ለኔ እንደዛ ነው የሚገለጸው ማለት ነው። ኃይል የሚለው ሙዚቃ ላይ የባለቅኔ ሎሬት ጸጋዬ ገብረ መድኅንን ድምጽ ተጠቅመሃልና እንዴት አሰብከው? ጸጋዬ ገብረ መድኅን ወይም ገጣሚና ሎሬት ባለቅኔ ጸጋዬ ገብረ መድኅን ከልጅነቴ ጀምሮ እቤቴ አባቴ ከነበሩት መጽሐፍቶች አንዱ እሳት ወአበባ የሚል በጥሩ ሁኔታ የተጠረዘ የድሮ መጽሐፍ አለ። እኔ ሁለት መጽሐፎች አይለዩኝም ነበር። አንደኛው የስነ ጽሁፍ ችሎታዬንም አስተሳሰቤንም ከቀረጹት ነገሮች አንዱ ብዙዎቻችን ከመጽሐፍ ቅዱስ ጋር የተገናኘ ህይወት ይኖረናል። ከቤተሰብ እንደምኖር ሰው እንደየ ሃይማኖታችን አይነት አንደኛው እሱ ሲሆን፣ ሁለተኛው በስነ ጽሁፍ ትልቅ ተጽዕኖ ያደረገብኝ ብዬ ማስበው ሎሬት ጸጋዬ ገብረ መድኅን መጽሐፍ እሳት ወአበባ የሚለው መጽሐፍ ነው። ልጆኜ ያንን መጽሐፍ በቅጡም ባይገባኝም እታገለው ነበር እና ከመኝታዬም ጋር አይጠፋም ብዙ ጊዜ እና ያ ነገር ከህይወቴ ጋር ተወራራሽ የሆነ የራሱ አካሄድ ሊኖረው ይችላል። ሙዚቃ ህይወቴ በሚለው ዘፈን ውስጥ ምናልባት አይተ እንደሆነ እሱ እንዳለው ያሎሬቱ ይላል። እዚህም ጋር ደግሞ መጥቶ በትክክል የሳቸውን ድምፅ ተጠቅሞ ይናገራል። ቀላል ይሆናል በሚለው ዘፈን ውስጥም አንድን ያሰብነው ቦታ ለመድረስ የሚገጥሙን ነገሮች ብዙ ቢሆኑም ከማሸነፍ መቆም የለብንም፣ የሚያጋጥሙን አስቸጋሪ ነገሮች ሁሉ ጥንካሬ እየሰጡ የሚያፈናጥሩን መድረስ ወደምንፈልግበት ቦታ ነው። ስለዚህ የገደሉን ጥልቀት ወይም የተራራውን መቆምና ርቀት እያሰብን ካሰብንበት መቅረት የለብንም። የገደሉን ጥልቀት ስናየው ፍርሃት ሊሰማን ይችላል፣ ወይም የተራራውን ርቀትና ቁመት አቋቋም ስናይ ፍርሃት ሊሰማን ይችላል። ስለዚህ ፈራን እያለ ወደ ፍቅር ለመሄድ ጥልቅም ቢሆን ከፍታም ቢሆን ከፍ ካለው ሩቅ ሰማይ ዝቅ ካለው ጥልቅ ምድር እንደሚለው የሰው ልጅ ጠላት ፍርሃት ነው። ፍርሃት ሲቆጣጠረን ሁልጊዜ ወደምናስበው ነገር መሄድ አንችልም። ወደምናስበው ነገር ለመሄድ እንዳንችል የሚቆጣጠረን ፍርሃት ደግሞ በምናየው ነገር ላይ ብቻ የተመረኮዘ ነው። ነገር ግን ከተገለጠው ነገር በላይ
ያልተገለጠው ነገር ኃይል እንዳለው የማመን ልቦና በእኔም ሆነ በሌሎቻችንም ላይ ኖር ይገባል። ይህ ማለት የተገለጠው ስጋችን ነው። ነገር ግን የተገለጠው ስጋችን ያልተገለጠው ነፍሳችን እንደሚመራው መተማመን አለብን። ነፍሳችንን ማንም ሰው ወጥቶ አይቶ ታያቅ ስጋችን ሲንቀሳቀስ እናያለን። ስጋ ግን ከነፍስ ሲለይ ሬሳ ነው የሚሆነው። ስለዚህ በምናየው ነገር ከተገደብን የተራራውን ቁመት ወይም አቋቋም ወይም የገደሉን ጥልቀት ነው የምናየው። የመንፈሳችንን አቅም ግን የምንገናኘው በምናየው ነገር ውስጥ ከመወደቅ ይልቅ በምናስበው ነገር ውስጥ መዝለቅ እንዳለብን ነው የሚያሳየውና ቀላል ይሆናል የሚለው ዘፈን ከዚህ ጋር የተቆራኘ የመንፈስ ጥንካሬን ከራሴም ጋር ያለውን ትግል ከጋራ ጉዟችንም ጋር ከሰው ልጅ ጉዞ ጋር ያለውን ነገር እያሳየ ፈራን እያለ የሚገፋ ኃይል ነው። ኃይል የፍቅር ነው እያለ በፍቅርና በቅንነት ካየነው ደግሞ ሁሉን ነገር እንዲያሸንፈን ሆኖ አልተፈጠረም። ትልቁ ነጥብ እኛ ለፍቅር መሸነፋችን ብቻ ነው። እኔ እንደሚሰማኝ እንደዛ ነው የማየው። ጥቁር ሰው ላይ እስቲ ልዩ ትዝታ ያሳደረበት ስትጽፍ ግጥሙን ማለት ነው፣ የትኛው ግጥም ነው ወይ የትኛው ሙዚቃ ነው ልዩ ትዝታ ያለ? ጥቁር ሰው በልዩና በሙሉ ትዝታ የተሞላ ነው። ምክንያቱም ሙሉ ትዝታውንም ሆነ ልዩ ትዝታውን የፈጠሩት የቀደሙት የታሪኩ ባለቤቶች አባቶቻችን ናቸው። ከዛ ተነስቼ ነው ለመጻፍ የተነሳሁትም። ለመጻፍ ጉልበት የሆነኝ ያ ስሜት ነው። ከልጅነቴ ጀምሮ የተማርኩበት ትምህርት ቤት ጊዮርጊስ አካባቢ ነው የሚገኘው ለምሳሌ። እና ላለፉት የትምህርት ቤት እድሜዎቼ 12 ዓመት ሙሉ ቀደም ሲል 3ኛ ፖሊስ ጣቢያ ፊት ለፊት የሚገኘው ቤተልሔም ትምህርት ቤት፣ ሜራ ትምህርት ቤት፣ ከዛ በኋላ የካቲት 12 ወይም የቀድሞ መነን ትምህርት ቤት መማር ግኝ ለ12 ዓመት ሆዴና ሞኝ ካልቀረው ወይ ቅዳሜና እሁድ ካልሆነ ወይም ክረምት ካልሆነ በስተቀር ለአንድም ቀን የሚኒሊክን ሐውልት ሳላልፈው አልዋልኩም፣ አላደርኩም። ያ ብቻ በቂ ምክንያት ነው ባልልም ከህይወታችን ጋር የተያያዙ እውነቶች ናቸው እነዚህ። እነዚህን እውነቶች ወደፊት ማስጠጋት ከታች ላለው ትውልድም ያንን እውነት ማስተላለፍ ነው። ከላይ ላለነውም ወይም ደግሞ ከዛ በላይ ደግሞ ከኛ በላይ ላሉትም ታላላቅ ወንድሞቻችንና እህቶቻችን እዛ ታሪክ ጋር የምንገናኝበት የአንድነት እና የመተባበር መንፈስ ልክ ጠላት ለማሸነፍ እንደበረታ ሁሉ የጋራ ችግሮቻችን ለማሸነፍም ጥሩ ምሳሌ ሊሆን ይችላል ብዬ ስለማስብ ትልቁ ትዝታ መተባበራቸው እና ከምንም በላይ ቅድሚያ የሰጡት የጋራ ጉዳያቸው የሆነውን ነጻነት መሆኑ ልዩ ትዝታ ምለው ይሄንን ብቻ ነው ለኔ። ጥቁር ሰው ነው እንግዲህ ከአልበሙ ላይ ጥቁር ሰው ነው ትዝታው። አሁንም ቢሆን በየሙዚቃ ቤቱ ጥቁር ሰውን ታገኙታላችሁ። አሁንም ከአፍታ ቆይታ በኋላ እንመለሳለን። የጥቁር ሰው ክሊፕን ነው መንጋብዛችሁ። አብራችሁን ቆዩ። መልሰን ተገናኝተናል። በኢቢኤስ ቲቪ ተዘጋጅቶ የሚቀርብላችሁ ካሳ ሾ ነው አሁንም በመከታተል ላይ ያላችሁት። የዛሬው እንግዲህ ቴዲ አፍሮ ነው። እዚሁ ቤቱ ነው እንግዲህ ጋብዞን ቀረጻውን የምናካሄድ ያለ ነው። ጊዜያዊ ስቱዲያችን እዚህ አምጥተን ማለት ነው። እስቲ ቴዲ ወደ ግጥሞችህ እንግባና በመጀመሪያ ግጥሞችህ የተለያየ ትርጉም የተለያዩ ሰዎች እንደሚሰጧቸው ታውቃለህ። ለምሳሌ አይ ቴዲማ እንዲህ ማለት ፈልጎ ነው፣ አይደለም አልገባህም፣ ቴዲማ እንደዚህ ማለት ፈልጎ ነው የሚባል ነገር አለ ሁሌ አንተ ሙዚቃዎች ላይ። ያውም አንድ ሰው ምን ብሎኛል መሰለህ፣
ጭንቄላ ሳያት ሲል ቴዲ ጭንቁን አይደለም ጭንቄላ ሳያት ጭንቅላቴላ ሳያት ነው የሚለው ያለኝ ጓደኛዬ ማለና እዚህ ድረስ ይሄዳል። አንተ ግን ስትጽፍ እንዴት ነው? ምን አይነት መልእክት ያስተላልፍ ብለህ ነው? ሰምና ወርቅ እንዲኖረው ነው? እኔ በመጽሐፍ ጊዜ መቼም ለማስደነቅ መጽሐፍም ላለማስደነቅ መጽሐፍም ሁለቱም ትክክል አይደለም። ሰው የሚሰማውን በሚጽፍ ጊዜ የሚፈልገውን በሚያወጣ ጊዜ ሰዎች የሚያስፈልጋቸውን ነገር ያገኛሉ። ለምሳሌ ጴጥሮስ በኋላ ይሄደ ያለ በኋላ ይመሄዱ ነማቴዎስ ያዩት እንደሆነ ከዞረም ይሰምጣል። በኋላ በመሄዱም ሲደነቅ ይሰምጣል። ዝም ብሎ መሄድ ነው ያለበት። ወደሚፈልገውና ወዳመነበት ነገር መሄድ አለበት አንድ ሰው። እኔ በመጽሐፍ ጊዜ ስሜቴ የወደደውና ሐሳቤ ያፈለቀውን ነገር በመከተል ውስጥ ነው። በዚህ ጊዜ ሰዎች አሳሰብ ደግሞ እንደማየት አቅም ከማየት አቅም ጋር የሚገናኝ የእይታ አይነት አለ። አንዳንድ ሰው ደግሞ ማየት የሚፈልገውን ነገር ብቻ ማየት የሚፈልግ ሰው አለ። ማየት የማይፈልገውና ማየት ከማይፈልገው ነገር በላይ የላቀው ደግሞ ማየት የሚፈልገው ነገር ከሆነ ያን አብልጦ ማየት፣ ይሄ ለየሰው ሁሉ የተሰጠ ስልጣን ነው። የሰው ስልጣን መንካት የራስን ስልጣን ማነቃነቅ። ጥቁር ሰው የሚለው ሙዚቃ ላይ ደግሞ ባልቻ አባቱ ነፍሶ ትላለ። ግን ባልቻ አባቱ ነፍሶ አይደለም፣ አባ ነፍሶ የፈረሱ ስም ነው ይባላልና አንተ እዚህ ላይ ምን ትላለ? የባልቻ አባቱ ነፍሶ እንዳልሆኑ ምናልባት እኔ ነፍሶ የሚባል ስም አልሰማሁም እስካሁን፣ ሊኖርም ይችላል ካለም ችግር የለብኝም። ነገር ግን ባልቻ አባቱ ሳፎ እንደሆነና ባልቻ አባ ነፍሶ፣ አባ ነጋ፣ አባ ታጠቅ እየተባለ የሚወጡ ስሞች የፈረስ ስሞች ነበሩ በብዛት። ይህንን ለማወቅ አሁን እስከ 36 ወይም 35 ዓመት ድረስ መዝለቅ ላይ ያስፈልግ ይችላል እንደ ሁኔታው። ሰው እንደ ማወቅ እድሉ እንደ ማወቅ አጋጣሚው ሊያውቀው የሚችል ነው። የአንድ አራተኛ ክፍል ተማሪም አባቱ ባልቻ ነፍሶ እንዳልሆነ ሊመልስ ይችላል። እኔም ይህን በምጽፍ ጊዜ ለቋንቋ ውበት የጠቀምኩት ነው። ለምሳሌ ባልቻ አባቱ ነፍሶ እንዳልሆነ ሁሉ ቴዲም አፍሮ አይደለም አባቱ። ለቋንቋ ውበት፣ ለአጠቃቀም ምጥንነት ከዚህ ቀደምም የሄድኳቸው ብዙ አጠቃቀሞች አሉ። ለምሳሌ ግርማዊነታቸው ከዚህ ሰረገላ ወደ ዋገን ወርደው ሲተኩ በሌላ ሲል ቮልስ ዋገን ለማለት እንደፈለኩ በደንብ ግልጽ አድርጎ ያሳያል። ዋገን የሚባል መኪና የለም ለብቻው። ወይም ፊት ሀብቴ ዲነግዴ ሲል ፊት አውራሪ ዲነግዴ ወይም ፊት አውራሪ ሀብተ ጊዮርጊስ ነው። እንደውም በትክክለኛ በሙሉ ስም ፊት አውራሪ ሀብተ ጊዮርጊስ ነው እንጂ ፊት አውራሪ ዲነግዴ አይባልም። ፊት አውራሪ ሀብተ ጊዮርጊስ ትክክለኛ ስማቸው ሀብቴ ዲነግዴ ቢሆንም ምናልባት ወረቀት ላይ ስንጽፈው አቶን እንደምናደርገው ወይም ሀይለ ምናምን ስንል ሀ ብለን በዝበር አድርገን እንደምጽፍ ነው። ፊት የሚለውን ለብቻ አድርጌ ዲነግዴ ሳደርገው ለቋንቋ ውበትና ለፊደል አጨዋወት የተጠቀምኩበት ነገር ነው። ስለዚህ ፊት አውራሪ ማለት ባልቻ አባ ነፍሶ አባታቸው ነፍሶ እንዳልሆነ የታወቀ ነገር ነው። በእንደዚህ አይነት ነጥቦች ላይ ተነስቶ መወያየት ለመፍጠርም የዚህ አይነት ዘፈኖች መኖራቸው ጥሩ ነገር ነው። እንደኔ ግን ቴድሮስ ይህን ሙዚቃ ሲጽፍ ምንድን ነው ያስበው ብሎ አብሮ ማሰብ ደግሞ የማይነቃነቅ ትክክለኛ እውነት ነው። በደንብ ፊት ለፊት ማየት ያለብን እውነት ስለ አጼ ምኒልክ፣ ስለ ኢትዮጵያ ዋያን የአድዋ ላይ ያሳዩትን ጀግንነት ለመግለጽ በአድዋ ላይ ከተለያየ ብሔረሰብ ተዋቅረው የጠላትን ኃይል አሸንፈው ለመምጣት ያሳዩትን ትልቅነት፣ ኢትዮጵያውያን ስለ ማንነታቸው ያላቸውን ጽናት ለታናናሾቻችን ለትንሾች ልጆች ለማስተማር በእኔ እድሜም ሆነ ከእኔ እድሜ በላይ ላሉትም ደግሞ ይህን ነገር አስታውሰን ልናከብረው የሚገባ መሆኑን ለመዘከር የተደረገውን ጥረት በጉልህ ማየት ከአንድ ዜጋ የሚጠበቅ ተግባር ነው ለእኔ። ከዛ ባለፈ መተቸት ያለበት ነገር ካለም በቅጡ ለመተቸት ስንነሳ በቅጡ የተነሳንበት ነጥብ ለመነሳት ይመቻል አይመችም ብሎ ማየት እንደየመነሳት አቅማችን የሚታይ ነገር ነው።
መወያየቱ መልካም ነው። ነገር ግን አንዳንዴ እንደዚህ ቀላል የሆኑ ነገሮችን ራሳችን መልሰን ልናቆማቸው ስንችል ልጆች እንዳይማሩ የምንከላከለው ነገር አስደሳች አይደለም። አስደሳች ነገሮች ብቻ አይሞሉበት ዓለም ደግሞ አይደለም። አስደሳች ያለው ነገሮችን ቢኖሩ እንዴት የተጫወተን ማለፉ መልካም ነው። ትልቁ ነጥብ አባቶቻችን እንዲታወሱ ቴድሮስ ያስበው ነገር ምንድነው? ያለመው ነገር ምንድነው? የደከመው መጠን ምንድነው? የታገለው መጠን ምንድነው? ምን ያህል ጊዜ ፈጅቶበታል? ምን ያህል ጊዜ ደክሟል? ምንድነው ያሰበው? አላማው ምንድነው? ለልጆች ለማስተማር የሞከረውስ ነገር ምንድነው? የሚለውን ነገር አብሮ የማየት ነገር ስናደርግ ነው እኛ ኢትዮጵያውያን በወንድማማችና በህትማማች መንፈስ ሆነን የዚችን ሀገር የወደፊት ዕጣ መወሰን የምንችለው። ለምሳሌ ገበየው በጣም ትልቅ ጀብድ የፈጸመ እንደውም ኢጣሊያን በጊዜው ትልቅ ተራራማ ቦታዎችን ይዘው ለጦርነት የሚመች ስትራቴጂ ቦታ ላይ በመቀመጣቸው ምክንያት ኢትዮጵያኖች ለመጠቃት የተመቸ አሰላለፍ ስላላቸው ያን ሰልፍ ሰብሮ ለመግባት ትልቁን ጀብድ የመጀመሪያውንም ጀብድ የፈጸሙት ታማኙ የሚኒሊክ አሽከር ነው። ገበየው ይሄን ጀብድ ፈጽሚያለሁ ብሎ ተናዘው ያን ጦርነት ያስጀመሩት ገበየው ናቸው። ገበየው በዚህ ታሪክ ውስጥ ተጠቅሰው ቢያልፉ እሰየው ነው። ገበየው ቢሞት ተተካ ባልቻ እንደተባለው ሁሉ ባልቻም ሲጠቀስ ዲነግሬም ሲጠቀስ ገበየው ተጠቅሷል፣ ራስ መኮንን ተጠቅሷል። ወይም ያልጠቅሱ ብዙ ጀግኖች አሉ እዚህ ውስጥ ከፊት ከፊት ያም ለምሳሌ ባልቻ ይደጋገማሉ። እንደ ባልቻ ያሉ ጀግኖች እንደውም ባልቻ ተለይተው ለብቻቸው እስከ ማይጨው ጦርነት ድረስ የዘለቀ በድሜ ቸርነትም ደርሰው ብዙ ኩዮቻቸው በህይወት ባልነበሩበት ጊዜ ማይጨው ላይ ተርፈው ደርሰው እንዴት እንደውም ንጉሱ ንቀውኝ ነው ወይኔ ለጦርነት ያልጠሩኝ ብለው ትልቅ ጀግነት ያሳዩ ካድዋ እስከ ማይጨው የዘለቁ ጀግና መሆናቸው ደጋግመው ቢጠቀሱ ደስ ይላል። ሁለተኛ በተወላጅነትና በተለያየ ብዙ ማዕረግና ጀግነት ለማግኘት ያለው ሁኔታ እንደሞ ያለፉ ካስተዳደጋቸውም ከተወላጅነት ባን በነጻ በጥረታቸው ትልቅ የሆኑ ሰዎች እንደ ባልቻ እንደ ዲነግዴ ያሉ ሰዎች ደግሞ ገነውበት መታየቱ ለኔ ያስደስተኛል። በራሱ ገበየው ቢሞት ተተካ ባልቻ እንደተባለው ገበየው ቢጠቀስ መልካም፣ ባይጠቀስ ባልቻ ተክቶ ሲገን ለኔ ገበየውም ገነዋል። እስከማይጨው የዘለቁ ጀግኖችም ከዛ በኋላ ያሉትም ሌሎችም የኢትዮጵያ አርበኞች ከዛም በፊት የነበሩት እና ጤትሮስን ሁሉ የጠቀሰ ነው። ለኔ እንደዚህ አስፍቶ ማየት ለቴዲ ዘፈን ብቻ ሳይሆን አስፍቶ ማየት ለኛ ለኢትዮጵያውያን ወይም ለሰው ልጆች ሁሉ የሚጠቅም ነገር ነው እና ይሄንን በዚህ ነው ማየው ነው። አሁን ደግሞ አንድ እንደ ጨዋታ አይነት ጥያቄና መልስ ነው ማጫውት። በ ፍጥነት የምጠይቀን ጥያቄዎች የምትወዳቸውን ነገሮች ነው አንተ ትመልስልኛለህ በፍጥነት ማለት ነው። ብዙ ማሰብ የለብን። እንሻራ ዘምኩብን በፍጥነት ችግር የለም። ለዛ ለምትወዳቸውን ነገሮች ችግር የለም። ቴዲስ ተማሪ ያለህ የምትወደው የትምህርት አይነት ምን ነበር? የምወደው የትምህርት አይነት አማርኛና የሙዚቃ ፔሪየድ ነበር። የምወደው ትምህርት አይነት እንደዛ ነው። እና የስዕል ፔሪየድ ደስ ይለኝ ነበር፣ ምክንያቱም ምናልባት ከስነ ጽሁፍ እና ከኪነ ጥበብ ጋር የተገናኘ ዝንባሌ ስለነበረ ሊሆን ይችላል። በጣም የሚማርኩኝ የትምህርት ክፍለ ጊዜዎች እነዚህ ናቸው። አንድ ነበር ያልኩ ይሁኑ፣ ሶስት ይሁኑ፣ ለምን እንደዚህ አናረጋቸው? ኪነ ጥበብ ብለን እንቀላቅላቸው። አሁን ለህጉ እገዛለሁ ከእንግዲህ ለምትቀኝ ችግር የለም። እስቴዲ የምትወደው እንስሳ ምንድን ነው? ይሄ ገድቦ መጠየቅ በጣም ከባድ ነገር ነው። የምወደውን እንስሳ ልፍቀድልህ እንዴ? ሶስት ሁለት እንኳን አክል ሁለት ይሁን። እኔ የምወደው ውሻና አንበሳ ነው። የምወደው ምክንያት ይኖርሃል? ለመውደድ ብዙ ጊዜ ምክንያት ላይጠቀስ ይችላል። የምትወድበትን ምክንያት ልትዘረዝረው ትችላለህ። ግን እሺ፣ ውሻ በጣም ፍቅር ነው። ውሻ በጣም ፍቅር ነው። በጣም እወዳለሁ ውሻ። አንበሳ ራሱ ፍቅር ነው። አንበሳ አንበሳ ቶ ቢሳል ይድክም አንተ አንበሳ ነገረኛም አይደለም። በባህሪው በጣም ነገረኛ አይደለም። ጥሩ ነገርም አለው። ምክንያቱም ምናልባት ማሸነፉን ስለሚያውቀው የሚታገስ ፍቅር ሊኖረው ይችላል። ነገረኛ አይደለም አንበሳ። ጥሩ እንስሳ ነው ለኔ።
ውሻ ደግሞ በጣም ወዳሉ ከልጅነት ጀምሮ ውሻ ወዳሉ በጣም ከድሮ ጀምሮ። የምትወደው ስፖርት አይነት ምንድን ነው? ኳስ ወዳለሁ። የሚያስደነቀ ነገር ኳስ መጫወት ነው የሚያስደስተኝ። ማየት ብዙ ጊዜ አልተካም ለጋጥሞኝ ሲጫወት ግን ደስ ነው። በልጅነት የበተለይ በጣም ወድ ነበር ኳስ መጫወት። አንድ ሰው ቴዲ ያው ኳስ ሲጫወት ጎበዝ ነበር ብሎኛል። እውነት ነው? በአለም ላይ ኳስ የማይችል እንደኔ የለም እስከዛ ላይ ታየው ሰዎች። በልጅነቴ ግን በጣም የኳስ ጥቆች አባቴ ያሞላልኝ ነበር። ቆምጣ አለኝ፣ ማሪያ አለኝ፣ ኳስ አለኝ። ነገር ግን ከሰፈር ልጆች ሁሉ ኳስ ማልችለው እኔ ነኝ። ብዙ ሰዓት ኳስ የምጫወተው እኔ ነኝ። እውነት ውሸት ምን ያረጋል? የምትወደው የሙዚቃ መሳሪያ? በልጅነቴ ከበሮ በጣም ወድ ነበር። ከበሮ ደስ የሚል ዱላ ሁሉ ሳገኝ እንዴት አድርጌ ከበሮ እንደምመታበት ነበር ማስበው። ከዛ በተለየ ከዛ በኋላ እንግዲህ ጎበዝ ባለሙያም ባልሆን ኪቦርድ ትንሽ ትንሽ ሞክራለሁ፣ ግን ጎበዝ አይደለም። እስቲ መጨረሻው ነው ይሄ፣ እንኳን በፍጥነትም መመለስ የለብኝም። ቴዲ የሚያስቅህ ነገር ምንድን ነው? እኔ ብዙ ነገር ያስቀኛል፣ በጣም ብዙ ነገር። ይሄ ነው ለማለት አልችልም። ብዙ የሚያስቁ ብዙ የሚያሳዝኑ ነገር የሞሉበት ዓለም ነውና ብዙ ነገር ያስቀኛል። ሌላ ግን አንድ የቀረችኝ አለች። የምትወደው ቀለም ምንድን ነው? የምወደው ቀለም ይገርማል። እኔ አረንጓዴ ቀለም ወዳለው፣ ነጭ ቀለም ወዳለው፣ ሰማያዊ ቀለም ወዳለው። በቃ እነዚህ ናቸው። ሌሎቹንም በየደረጃቸው ወዳቸዋለሁ። እነዚህ ቅድሚያ የምሰጣቸው ናቸው። ቀይ ቀለም ወዳለሁ። ለምሳሌ ቀይ ነው የለበስኩት። እንደዚህ ከባድ ጥያቄ ጠይቀኝ። እዚህ ውስጥ ስንት ቀለም ነው ያለው? እስኪ ስታይ እነሱ ሁሉ ከሆነ በቃ እነዚህ ሁሉ ደስ ይሉኛል። ምናልባት ቀደም ተከተል ይኖራቸዋል። ቀስተዳመ እንግዲህ ተመልካቾቻችን፣ እናንተ የጠየቃችሁት ጥያቄ ቴዲ አፍሮ ወደ ካሳሾ ይመጣል ተብላችሁ የጠየቃችሁት ጥያቄም አለ። በመጪው ሳምንት ነው የምንመለስበት። ስለዚህ መጪው ሳምንት አብረን እንገናኛለን ከቴዲ ጋር ማለት ነው።